ጤናንና የቆዳችንን ውበት ለመጠበቅ ጥሩ ጥናት የተደረገባቸውን ጉዳት የማያደርሱ ቴክኖሎጂዎችን መጠቀም እጅግ ብልህነት ነው። ሬድ ላይት ቴራፒ ወይም የቀይ መብራት ማስክ ገንዘብ ሊወጣበት የሚገባ ቴክኖሎጂ፣ በርካታ ፕላስቲክ ሰርጀኖች የሚደግፉት፣ ስለ እርጅና ጥናት የሚያደርጉ ሳይንቲስቶች የተደመሙበት ሬድ ላይት ቴራፒ ጠቃሚ የሆነ ኢንፎርሜሽን። Red light therapy. What did the study say? They found that after twice weekly treatments, after just 1 month, a statistically significant improvement in wrinkles, elasticity, and hydration. My face when I was reading the science on the red light therapy and the hyperbaric oxygen. So they all point to mitochondria again. በዛሬው ስራዬ ለቆዳችን ከፍተኛ ጥቅም በመስጠት የታወቀውን በአይነቱ አዲስ ግኝት የሆነውን የቀይ ብርሃን ወይም ሬድ ላይት ቴራፒ የተባለውን ይዤላችሁ ቀርብ ያለው። ሬድ ላይት ቴራፒ ምን እንደሆነ ለመረዳት በሃይ ስኩል ፊዚክስ ስለ ብርሃን ወይም ኤሌክትሮማግኔቲክ ስፔክትረም የተማርነውን ማስታወስ ግድ ይሆናል። ፀሐይ የምትሰጠው ብርሃን ውስጥ እጅግ በርካታ ደማቅ የሚታዩና የማይታዩ የተለያዩ የብርሃን አይነቶች አሉ። ለመጥቀስ ያህል ጋማ ሬይ፣ ኤክስ ሬይ፣ አልትራቫዮሌት እና ኢንፍራሬድ የተባሉ የጨረር የብርሃን አይነቶች ይገኛሉ። በኢንፍራሬድ ብርሃን ወይም ጨረር ውስጥ ቀይ፣ አረንጓዴ፣ ሰማያዊ ቀለማት ያላቸው የብርሃን አይነቶች ለህዋሳት መኖር ከፍተኛ አስተዋጽኦ የሚያበረክቱ ናቸው። ከነዚህ ደማቅ ብርሃናት መካከል ቀዩ ብርሃን ከፀሐይ ብርሃን መጥቶ ሰውነታችን ላይ በሚያርፍበት ጊዜ በቆዳችን በኩል ገብቶ በውስጣችን ያሉትን ሴሎች በማነቃቃት ተገቢውን የተሰጣቸውን ስራ እንዲያከናውኑ ይረዳል። ይህንን የተፈጥሯዊ ስርዓት በሳይንስ አስደግፎ በአሁኑ ጊዜ ሬድ ላይት ቴራፒ የተባለውን ሳይንስ ለቆዳ፣ ለጡንቻ፣ ለውስጥ አካሎች በመጠቀም በቆዳና በጡንቻዎች ላይ የሚታዩትን ችግሮች መቅረፍ ተችሏል። ይሄ ቀይ ብርሃን በቆዳችን በኩል አልፎ በሰውነታችን ውስጥ ማይቶካንድሪያ በተባለው በሴሎች ማከማቻ ውስጥ ያሉትን ሴሎች ከማነቃቃት ባሻገር ስራ ፈተው የተቀመጡትን ሴሎች ወደ ስራቸው እንዲመለሱ ይረዳል። በቆዳችን በላይኛው ክፍል ላይ በተለያየ ምክንያት ዝም ብለው የተቀመጡና የተጎዱ ሴሎች ከዚህ ቀይ ብርሃን የተነሳ ሲነቃቁና ወደ ቀድሞ ስራቸው ሲመለሱ ቆዳችን ያማረና የተስተካከለ መሆን ይጀምራል። በአንጻሩ ብሉ ላይት ወይንም ሰማያዊ ብርሃን በመጠቀም በፊታችን ላይ የሚወጣውን ብጉር በአጭር ጊዜ ማጥፋት ይቻላል። በዛሬው ስራዬ ሬድ ላይት ላይ ብቻ የማተኩር በመሆኑ በዚህ ቶፒክ ላይ በሌላ ጊዜ እመጣበታለሁ። ሬድ ላይት ቴራፒ ወደ ውስጣችን ሲገባ ከኢሚዩን ሴል አንስቶ ከውስጣችን ያሉትን የተለያዩ ሴሎችን የማነቃቃት ኃይል አለው። ከቆዳ ጋር ተያይዞ ግን ፊታችን በከባድ ፀሐይና በኬሚካል ምክንያት ሲጎዳ፣ ከእድሜ ጋር ተያይዞ ሲሸበሸብና ሲጨማደድ ይህንን ላይት በአግባቡ በመጠቀም ቆዳችንን እንደገና ማደስ ይቻላል። ፀሐይን በአካባቢ በመሞቅ ይህን ላይት ማግኘት ይቻላል። ነገር ግን አብዛኛው ሰው ከቤትና ከቢሮ ውስጥ በመሆን ስራውን ስለሚያከናውን በየቀኑ በፀሐይ ላይ ሆን ብሎ በመቀመጥ በቂ የፀሐይ ብርሃን አያገኝም። ሁለተኛ፣ ከወቅቶች መፈራረቅ ጋር ተያይዞ የምድራችን የላይኛው ንፍቀ ክበብ በተለይም ሰሜናዊ ዋልታ አካባቢ በአውሮፓና አሜሪካ የሚኖሩ ሰዎች በዊንተር በቂ የፀሐይ ብርሃን ስለማያገኙ። ሶስተኛ፣ ፀሐይ እንደ ልብ የሚገኝበት ወቅት ደግሞ ከፀሐይ ለሚመጣው እንደ ዩቪ ሬዲዬሽን አይነት አደገኛ ጨረር ተጋላጭ የመሆን እድል ሰፊ መሆኑ። እነዚህን ችግሮች ለመቅረፍ ለሰው ልጅ እጅግ አስፈላጊ የሆነውን ሬድ ላይት ለብቻ በሳይንሳዊ መንገድ በመጠቀም በርካታ የውስጥና የውጭ ጤና ችግሮችን መቅረፍ ተችሏል። በእርግጥ በሰውነታችን ውስጥ ያሉትን ሴሎች ወይንም የሴሎች ማከማቻ ማይቶካንድሪያ ለማነቃቃት ስፖርት መስራት፣ ረጅም ጾም መጾም፣ ቀዝቃዛ በረዶ ውስጥ መዘፍዘፍ ከሬድ ላይት ቴራፒ ጋር ተመጣጣኝ የሆነ ጥቅም ይሰጣሉ። ዛሬ እኔ ለተወሰነ ወራቶች ተጠቅሜ ውጤታማ የሆንኩበትን የፊት ሬድ ላይት ቴራፒ አሳያቸዋለሁ። ይህንን ይመስላል። በእርግጥ በሌላ ጊዜ ማውራት ቢያስፈልግም ጠቆም አድርጌ ማለፍ የምፈልገው በአሁኑ ጊዜ እጅግ በጣም የተለያዩ የሬድ ላይት ብራንዶች ገበያ ላይ አሉ። የትኛው የተሻለ እንደሆነ በሌላ ስራ መጣበታለሁ። ይህንን የምታዩትን ለፊቴ የምጠቀመው ነው። እንደዚህ በፊታችሁ ላይ ለ10 ደቂቃ ያህል አስራችሁ ታስቀምጡታላችሁ። በሳምንት ከ3 እስከ 4 ጊዜ ሳታቋርጡ ብታደርጉት ከ6 ወር በኋላ በፊታችሁ ላይ ከፍተኛ ለውጥ ታያላችሁ። እንደ ማስጠንቀቂያ ለመናገር የምፈልገው ከመጠን በላይ መጠቀም ከፍተኛ የሆነ የቆዳ ችግር ሊያመጣ እንደሚችል ለመጠቆም ወዳለሁ።
በዚህ ዙሪያ በሰፊው ለመነጋገር ለምትፈልጉ በኮሜንት ብታሳውቁን ላይቭ በመውጣት በቂ የሆነ ኢንፎርሜሽን ልሰጣችሁ እችላለሁ። ይህ ሬድ ላይት ቴራፒ ለቆዳችን ብቻ ሳይሆን በመላው ሰውነታችን ውስጥ ያለውን የሴል ማይቶካንድሪያ እንዲነቃቃና የተለያዩ በሽታዎችን ለማከም ከተፈለገ ደግሞ በምስሉ ላይ እንደምትመለከቱት ሙሉ ሰውነታችንን ከዚሁ ማሽን ውስጥ በማስገባት ከፍተኛ ጥቅም ማግኘት ይቻላል። ገዝቶ ቤት ውስጥ መጠቀም የሚከብድ ከሆነ ግን በአሜሪካና በካናዳ አካባቢ ለምትኖሩ ሰዎች ፕላኔት ፊትነስ እና ሌሎች ይህንን አገልግሎት የሚሰጡ ድርጅቶች ጋር በመሄድ ተጠቃሚ መሆን ትችላላችሁ። አንዳንድ ዩቲዩበሮች የማህበራዊ ሚዲያ ተጠቃሚዎች ከላይ በሚቀባና በሚለጣጠፍ ነገር በ2 እና በ3 ቀን ቆዳችን እንደ በረዶ ማንጻት ይቻላል የሚሉ አደናጋሪ መልእክቶች ከእውነት የራቁ በመሆኑ በጥናትና በሳይንስ የተደገፈ ጤናችንን የማይጎዱ ተፈጥሯዊ በሆነ መንገድ በመጠቀም ራሳችንን መጠበቅ እንችላለን። በሬድ ላይት ቴራፒ ዙሪያ የተሰሩትን በርካታ ሳይንሳዊ ጥናቶች ከዚህ ሊንክ በታች ተውላችኋለሁ። ከሁሉ በላይ ግን ውበት ከውስጥ ወደ ውጪ የሚወጣ ነገር መሆኑን ሳንዘነጋ አመጋገባችንን በማስተካከል ውስጣዊና ውጫዊ ጤናችንን እንጠብቅላለሁ። በሚቀጥለው ስራዬ ከዚህ ቪዲዮ ጋር ተዛማችነት ያላቸውን ርዕሰ ጉዳዮች ይዤላችሁ ቀርባለሁ። እስከዛው ድረስ ሰላም ቆዩ።